እንነቶ መስካር የሆነው PCL ላብራቶሪ አገልግሎቱን አሰፋ ከምንታወቅባቸው አስቸኳይ የአንድ 1 የ8 እና የ12 ሰዓት የኮሮና ቫይረስ ምርመራ በተጨማሪ አገልግሎታችንን በማስፋፋት የደምና የራዲዮሎጂ አገልግሎት ጀምረናል የኩላሊት የጉበት የጨጓራ የኮኔስትሮል የታይሮይድ እና የኤችአይቪ ምርመራ እናደርጋለን ለስራና ለመንጃ ፈቃድ የድራግ ቴስት ጀምረናል ይምጡ ሁሉንም ኢንሹራንስ እንቀበላለን ኢንሹራንስ ለሌላቸው ደግሞ በተመጣጣኝ ዋጋ አገልግሎት እንሰጣለን የኤክስሬ እና አልትራሳውንድ አገልግሎትም አለን። ጎራ ይበሉ መንቀሳቀስ ለማይችሉ ግድ የለም ፒሲኤል ላብራቶሪ ደጆ ድረስ መጥቶ የቤት ለቤት አገልግሎት ይሰጦታል አድራሻም አሜሪካ ቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ በሜሪላንድ ደግሞ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፎ ሱፐርማርኬት አጠገብ ያገኙናል በአትላንታም ክላርክስተን ላይ እንገኛለን ጎራ ይበሉ በስልክ መስመሮቻችን ወደ ቅርንጫ ዛፎቻችን ሀሎ ይበሉ ፒሲኤል ላቦራቶሪ የደህንነቱ መስካሪ ጠና ስጥ ሊንክ ብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀርበ ያለው እስከ ፍጻሜ አብራችሁ እንቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከመታደምጧቸው አጫጭር መረጃዎች መካከከል በቀዳሚነት የህዋት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ማምሻውን ሰፊ መግለጫ ሰጥተዋል ሰፊ በሆነ መግለጫቸው ጠቅላይ ሚኒስትር ዶክተር አብይ አህመድን እና መሰግናለን በልዩነት ሲሉ ተደምጧል በትናንትናው ለት ወደ መቀሌ የተጓዙ ሉካም ቡድኖችንም አመስግኗል ሰፊ ንግግርና መግለጫ ማድረግ አድርገዋል የዶክተር ደብረጽዮን ንግግርና መግለጫን በስፋት የማስደምጣችሁ ጉዳይ ይሆናል በሌላ በኩል የህወት ቡድን ቃል አቀባይ ጌታቸው ረዳ በዚሁ በፌዴራል መንግስት ሁሉ ቡድን ጉብኝት ዙሪያ ሰፊ መግለጫ ሰጥቷል በተለይም በትናንትና ሁለት ወደ መቀሌ ያቀኑት ሁሉም ከፍተኛ የመንግስት ባለስልጣናት አንድም ጋርድ ሳያስከትሉ ነው ወደ መቀሌ ከተማ የገቡት ይህንን ተከትሎ ጌታቸው ረዳ ይህ ሀሳብ የዶክተር አብይ አህመድ እንደሆነ እንረዳለን በማለት የገለጸ ሲሆን ጌታቸው ረዳ ሳይሆን ይህንንም ተንተርሶ ምስጋናውንና ጋርድ ሳይዙ እዚህ ድረስ በመምጣታቸው እኛን ማመናቸውን ያመለክታሉ በማለት ሰፊ መግለጫ ሰጥቷል እንዲሁ የጌታቸው ረዳንን መግለጫ የማስደምጣችሁ ጉዳይ ይሆናል በመላው አሜሪካ ከባድ የሆነ ቅዝቃዜ ነግሷል እጅግ በርካታ ሰዎችም ህይወታቸውን እያጡ እንደሆነ ተዘግቧል ከወደ አሜሪካ የተሰማውን መረጃም ታደምጥቷላችሁ እስከ ፍጻሜ አብራችሁኝ እንድትቆዩ ጋበዝኩ የዩትብ ቻናሌን ሰብስክራይብ በማድረግ የዶል ምልክቷን መጫና አትዘንጉ እስከ ፍጻሜው አብረን እንከታተለው በቅድሚያ የህወሀት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትር ዶክተር አብይ አህመድን በልዩ ሁኔታ አመሰግናለሁ ሲሉ መልእክታቸውን አስተላለፉ የፌዴራል መንግስቱ ከፍተኛ ልኡካን ቡድን በትናንትና ሁለት በመቀሌ መገኘቱን ተከትሎ ሁኔታውን በሚመለከት ሰፊ ማብራሪያና መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትር ዶክተር አብይ አህመድን በልዩ ሁኔታ አመሰግናለሁ ብለዋል ነው ክብር እንሰጠዋለን ትልቅ ዋጋው አለ ማለት ሁላችሁንም አመሰግናችኋለሁ ግን ጠቅላይ ሚኒስትሩ ዶክተር አብይን በጣም ደግሞ በከፍተኛ ደረጃ ማመስገን ፈልጋለ በመቀለ ከተማ የተገኙትን ሉካም ቡድኑንና በተለይም ጠቅላይ ሚኒስትር አብይ አህመድን በከፍተኛ ደረጃ በማመስገን ንግግራቸውን የጀመሩት ዶክተር ደብረጽዮን ገብረ ሚካኤል የሰላሙ ጉዞ ተጀምሯል ይህ ተነሳንሽነትም እጅግ የተለየ ነው በማለት የገለጹ ሲሆን ያለፍነው ብዙ ችግሮች ያሉበትና ብዙ መነጋገር ያለብን ቢሆንም በጊዜውና በአግባቡ ሁሉንም እንወያይበታለን ሲሉም ተደምጠዋል ሁሉንም ነገር በሶስተኛ ወገን የጀመር ነው ቢሆንም ይህ ግን በራሳችን በቀጥታ መነጋገር የጀመርንበት በመሆኑ ትልቅ ቦታ ያለው ነገር ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል ዋናው መነሻ ግን እዚህ መገኘታችሁ ነው በማለት የገለጹ ሲሆን በአንድነት ተነጋግረን ጉዟችንን የምናስተካክልበትን መንገድ መጀመራችን ለህዝባችን ብሎ ብዙ ጫና ላለበትም አመራሩ ትልቅ ሚና እንዳለው ጠቅሰው እኛ ለሰላም ስምምነቱ ከፍተኛ ፍላጎት ያለን በመሆኑ ስምምነቱ እንደተፈረመ በአፋጣኝ ተኩስ ከማቆም አንስቶ ስምምነቱን በተወሰኑ ልኡካኖቻችን የተፈጸመ ቢሆንም በሁሉም በኩል ውይይት የሚያስፈልገው በመሆኑና ከተኩሱን ወደ ውይይትና ሰላማዊ መንገድ ለመምጣት አስቸጋሪ በመሆኑ ስምምነቱን በሚመለከትም ሰራዊቱን ጨምሮ በሁሉም ደረጃ በርካታ ውይይቶች ተደርጓል ሲሉ በወቅቱ በህዋት የተፈረመ ሰነድ አንቀበልም በሚል የተነሳ ተቃውሞ መኖሩን ተከትሎ የህወትን ሰላምን ጨርሱ በሚል ምክር ቤቱ የሰላም ሂደቱን የተቀበለው ቢሆንም ሰነዱ ግን ወደ ትግራይ ምክር ቤት ገብቶ አልጸደቀም ሲሉም ተደምጠዋል ከህዝቡ እንዲሁም ከትግራይ ክልል ምክር ቤት ጋር በተደረገው ውይይት ህዝቡ የሰላም ሂደቱን እንደሚቀበልና ነገር ግን የውጭ ኃይሎች ክልሉን ለቀው እንዲወጡ ጠይቀዋል ዶክተር ደብረጽዮን ገብረ ሚካኤል የሰላም ስምምነቱን ለማሳካት እነዚህ ሀይሎች ጉዳይ በአጽኖት ሊነሳ የሚገባው ነው ያሉ ሲሆን በኛ በኩል ሰራዊታችን በአራት አቅጣጫዎች የነበረ ቢሆንም ከአብዛኛዎቹ አካባቢዎች ለቆ እንዲወጣ ተደርጓል ሲሉ ስምምነቱ ህወሀት ሙሉ በሙሉ አካባቢዎችን እንዲለቅ የሚያዝ ቢሆንም አሁንም ከተያዘው አካባቢ ተጨማሪ እንዳይያዝብን በሚል የውጭ ኃይልም ባለበት አካባቢ ግን የተወሰነ ኃይል ትተናል ሲሉ ስምምነቱ መቶ በመቶ ለመፈጸምና ተኩስ ከማቆም አልፎ ሰራዊቱን በሙሉ ለማስለቀቅ አሁንም ዝግጁ መሆናችን ሊታወቅ ይገባል ነገር ግን የውጭ ኃይል ሙሉ በሙሉ መውጣት ይጠበቅበታል ሲሉ ተደምጠዋል ዶክተር ደብረጽዮን ገብረ ሚካኤል አያይዘውም መሰረታዊ አገልግሎት ረገድም ከሰላም ስምምነቱ በኋላ የኤሌክትሪክ አቅርቦት በተሟላ ሁኔታ እንዲገናኝ ተደርጎ የጥገናና የውስጥ ስራዎች እየተሰሩ በመሆናቸው ፌዴራል መንግስቱ የሚጠበቅበትን ተወጥቷል በማለት የገለጹ ሲሆን በቴሌኮም አገልግሎት በኩል አገልግሎቱ የኢትዮጵያ ሰራዊት በሚገኝባቸው አካባቢዎች ብቻ እየተጀመረ ነው ሲሉ ቅሬታቸውን የገለጹ ሲሆን ይህ ግን ትክክለኛ አሰራር ነው ብለን አናምንም ስምምነቱም ሆነ አገልግሎቱ ለሁሉም የትግራይ ህዝብ ሊዳረስ ይገባዋል በማለት ጠቅሰዋል ባንኮችን በሚመለከት በዚህ ወቅት በትግራይ ውስጥ በባንክ አገልግሎት አለመኖር ገንዘብ ያለውም ሆነ የሌለው እኩል ተቸግሯል ማለት የገለጹ ሲሆን ባንክም በአስቸኳይ እንዲከፈት ጠይቀዋል ባለፉት አመታት ጉዳት የደረሰበትን ተመልሶ ማካካስ ባይቻልም ነገር ግን ለማስተካከል የምናደርገው ጥረት የተፋጠነ ማድረግ አለብን ያሉት ዶክተር ደብረ ጽዮን በትግራይ ክልል ሁሉም በሚባል ደረጃ ተፈናቃዮች ይገኛሉ በሁሉም ቦታ በመቶ ሺዎች የሚቆጠሩ ተፈናቃዮች መኖሪያቸውን ጥለው ተበትነዋል ሲሉ ሰብአዊ እርዳታ ምግብና መድኒት ከማቅረብም ባለፈ ወደ መጡበት አካባቢ እንዲመለሱ ማድረግም እንደሚገባ ጠቅሰዋል I don't know. የስምምነቱን አፈጻጸም በሚመለከት ከፍተኛ የሆነ ክትትል ሊደረግ ይገባል ያሉት የህወሀቱ ሊቀመንበር ዶክተር ደብረጽዮን ፖለቲካዊ ጉዳዮች አሁንም ገና ናቸው ሲሉ አሁን እየሰራን ያለ ነው ምቹ ሁኔታ የሚፈጥሩ ጅምሮች ላይ ብቻ ነው ከሁሉም በላይ ግን ወራሪዎች ከትግራይ ክልል ለቀው መውጣት አለባቸው ሲሉ ተደምጠዋል አገልግሎቶችን ከማስጀመር ማስቀድሞ እነዚህን ሀይሎች ከትግራይ ማስወጣትና ተፈናቃዮችን ማስመለስ ይቀድማል በዚህም ከህገ መንግስቱ ጋር እየተገናኙ የሚሰሩና ውይይት የሚደረግባቸው ጉዳዮችም ላይ በቀጣይ ትኩረት እንደሚደረግ በመጠቆም ከሁሉም በላይ ግን የልዑካን ቡድኑ መቀሌ መገኘትን ካለ ሶስተኛ አካል በራሳችን ቀጥታ ውይይት ማድረግ መጀመራችን ትልቅ እርምጃ እንደሆነ ቆጥረነዋል ለዚህም እናመሰግናለን ሲሉ በድጋሚ ልኡካን ቡድኑ ያመስግነዋል ይህ በዚህ እንዳለ በትናንትና ሁለት የኢፌድሪ ህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ የተመራው የመንግስት ከፍተኛ ላፊዎች ኃላፊዎች ቡድን በመቀሌ በመገኘት ያደረገውን ጉብኝት በሚመለከት የህወሃቱ ቃል አቀባይ ጌታቸው ረዳም ትናንትና ማምሻውን ለጋዜጠኞች መግለጫ ሰጥቷል የመንግስት ከፍተኛ ኃላፊዎች ጉብኝት በመካከላችን እየተፈጠረ ያለውን መተማመን በእጅጉ የሚያመላክትና የሚያጠናክር ነው ሲል ተደምጧል ጌታቸው ረዳ ጌታቸው ረዳ በመግለጫው ይህ የሰላም ስምምነት ከተፈረመ አፈጻጸሙን ከአንድ ሳምንት በፊት ገምግመን በጥሩ ሁኔታ ላይ እንዳለ አይተን ብለውም በየጊዜው መሰራት ያለባቸውን ስራዎችም የምና ምንድናቸው በሚል ለይተን አስቀምጠናል ያለ ሲሆን በፌዴራሉ መንግስት በኩልም ረዥም ጊዜ መውሰድ ሳይጠበቅብን የትግራይ ህዝብም ላለፉት ሁለትና ከዚያ በላይ ዓመታት ምንም አይነት አገልግሎት በማያገኝበት በከፍተኛ ስቃይ ውስጥ ያለበት ሁኔታ ማክተም መቻል አለበት ሲል ተደምጧል የህወሀት ቡድን ቃል አቀባይ ጌታቸው ረዳ በዚህም አገልግሎት ሰጪ ተቋማት ኃላፊዎች መጥተው ይህንን ጉዳይ በአስቸኳይ ለመፍታት የሚያስችል ተነሳሽነትን ከጠቅላይ ሚኒስትሩ ዶክተር አብይ አህመድ መነሳቱን ከመረዳታችን ባለፈ በበኩላችን የትግራይ ህዝብ የቆየበትን መከራ እንዲያበቃ ማድረግ ያለብን ሁሉ ለማድረግ ተዘጋጅተናል ብሏል ጌታቸው ረዳ በመሆኑም እነዚህ ሁሉ ሁኔታዎች እስኪስተካከሉ ድረስ መጠበቅ ያለበት ነገር የለም በመሆኑም የእርዳታ እህል ወደ ትግራይ ክልል መግባት እንደጀመረ ሁሉ በበቂ መጠን እንዲዳረስም ተጠናክሮ መስራት አለበት ያለው ጌታቸው ረዳ የስልክ የመብራት የትራንስፖርት አገልግሎት እንዲሁም የንግድ እንቅስቃሴን ለማስቀጠል መሰራት አለበት የሚል እምነት አለን በማለት ገልጿል በተደጋጋሚ ጥያቄው ተነስቶ ረዥም ጊዜ ወሰደ በመሆኑም ይህንን በአስቸኳይ ለመፈጸም የሚያስችል ቡድንም በአጭር ጊዜ ለመላክ የተደረሰው ውሳኔ ድፍረት የተሞላበትና ትክክለኛ ነው ብለን እናምናለን ሲልም እንኳን ይህ የተደረገው ተልእኮ ሲጀመር ጦርነቱም መደረግ ያልነበረበት እንደሆነ በማንሳት የሰላም ስምምነቱን በየትኛውም መልኩም የሚያደናቅፉትን ነገሮች የሚፈጥሩ መልኩ መስተጓጎል ሳይኖርበት መሰል ተነሳሽነትም መወሰዱን በእጅጉ እናበረታታለን ብሏል ይኸው የህወሀት ቡድን ቃል አቀባይ ጌታቸው ረዳ ስድስት የካቢኔ አባላትን ጨምሮ ከፍተኛ የመንግስታዊ ስራ ኃላፊዎች ባለስልጣናት አመራሮች የተሰባሰቡበት ይህ ከፍተኛ ልኡካም ቡድን አንዳቸውም የግል ጠባቂ ሳይዙ ወደ ትግራይ ክልል በእምነት መምጣታቸው በአንድ በኩል በህወሀት ቡድንና በህዝቡን በኩል ለሰላም ያለንን ሰላሳነት መገንዘባቸውን በእጅጉ የሚያሳይ ነው ያለው ጌታቸው ረዳ በሁለተኛነትም ሰላማዊ መፍትሄ ጫፍ እንዲደርስ የሚቻላቸውን ሁሉ ለማድረግ ዝግጁ መሆናቸውን የሚያመለክት ነው በማለት ገልጿል አሁን የጀመርነው ግንቡን የማፈራረስ ስራ ተሳክቶ የትግራይ ህዝብም የሚገባውን አገልግሎት ማግኘት የሚችልበት እንዲሁም በችግር የእርዳታ መኪና ከመቁጠር ወጥቶ ወደ ተሟላ ልማት ስራው እንዲመለስ እምባው የሚታበስ ብሎም ለእንደዚህ አይነት ግጭትም የዳረጉም ፖለቲካዊ ሮች ፖለቲካዊ መፍትሄ አግኝተው በተሟላ መልኩ ወደ ሰላም የምንመለስበት ሁኔታ ለመፍጠር የጀመርነውን ስራ አጠናክረን መቀጠል መቻል አለብን ሲሉ ተደምጠዋል የህወሀት ቃል አቀባይ ጌታቸው ረዳ አክሎ የዛሬው አጋጣሚ የሚያሳየው ፍላጎት ውስጥ ድረስ ሊያደናቅፉን የሚችሉ ነገሮች ኃይሎችም እዚህ ግባ የሚባል ተጽዕኖ እንደሌላቸው የሚያሳይ ነው ያለው ጌታቸው ረዳ የሰላም ሁኔታው የማይዋጥላቸው ወገኖች በተደጋጋሚ ሊያደርጉት የሚችሉትን እንቅስ ስቃሴ ነቅተን እየጠበቅን በመተማመን መንፈስ በተደጋጋሚ እንደታየው የእርስ በርስ መጠራጠራችንን አስወግደን ለህዝባችን የተሻለ ነገ ለማምጣት የሚያስችል ስራ መስራት ይገባናል ሲል ተደምጧል ጌታቸው ረዳ በኢፌድሪ የህዝብ ተወካዮች ምክር ቤት አፈ አቶ ታገሰ ጫፎ የሚመራው ሉካም ቡድን መቀሌ በተገኘበት ወቅት ሁሉም ልዑካን ያለምንም ጠባቂ የተገኙት በህብረተሰቡ እንዲሁም የሰላም አጋሮቻቸው ባሏቸው የትግራይ ህዝብና ሲያስተምሩና የህወሀት ቡድን ላይ የሰላም ቁርጠኝነት እምነትን በማሳደራቸው ነው ያለው ጌታቸው ረዳ ይህንን ቁርጠኝነትን በማስቀጠል ረገድ በቀጣይ የትና እንዴት እንገናኝ የሚለውን እየተነጋገርን እንወስናለን ሲልም የጀመርነው የውይይት ሂደት እንደመኖሩ ከዚህ በኋላ እዚህ ቦታ ወይም እዚያ ቦታ የሚባል ነገር የሚያሳስበን አይኖርም ሲል አስተያየቱን መስጠቱን የመንግስት መገናኛ ብዙሃኖች ማምሻውን ካስተላለፉት መግለጫ አይተናል በመጨረሻም በሰሜን አሜሪካ በቅዝቃዜ ምክንያት የበርካታ ሰዎች ህይወት ማለፉ ተሰማ በአሜሪካና ካናዳ እየጨመረ ካለው ከባድ የአርክቲክ በረዶ ጋር በተያያዘ ቢያንስ እስካሁን ከ38 ሰዎች በላይ ህይወት ማለፉን አሜሪካ አስታውቃለች እንደ አሜሪካ ባለስልጣናቱ ገለጻ ከሆነ በመላው አሜሪካ ከ35 በላይ ሰዎች ሞተዋል ተብሏል በበረዶ ክፍኛ የተጠቃችው አካባቢ የኒውዮርክ ግዛት የምትገኘው በፎሎ ከተማ ናት በካናዳዋ ብሪቲሽ ኮሎምቢያ ግዛት ሜሪት ከተማ አቅራቢያም በረዷማ መንገድ አውቶቡስ አንሸራቶ አራት ሰዎች መሞታቸው ተዘግቧል የክረምቱ ማዕበል ስፋት ከዚህ በፊት ታይቶ የማይታወቅ ነው የተባለ ሲሆን በዚህም ከካናዳ እስከ ሪዮ ግራንዴ በደቡብ በኩል ተዘርግቷል ተብሏል የአየር ትንበያ ባለሙያዎች እንደሚናገሩት ቅዝቃዜው በሚቀጥሉት ጥቂት ቀናት ውስጥ ቢቀንስም አስፈላጊ ካልሆነ በስተቀር ሰዎች በአስቸኳይ ጉዟቸውን እንዲሰርዙ ተመክሯል አንዳንድ አካባቢዎች ላይ ያጋጠመው የኃይል መቆራረጥም ለማስተካከል እየተሰራ መሆኑም ተገልጿል በርካታ በረራዎችም በመሰረዛቸው ብዙዎች ለፈረንጆቹ ገና በአል ወደ ቤተሰቦቻቸው እንዳሄዱ እንቅፋት እሁድ ለት ከ55 ሚሊዮን በላይ የሚሆኑ አሜሪካውያን ቀዝቃዛ አየር እንደሚኖር ማስጠንቀቂያዎች ደርሷቸው ነበር የከባቢ አየር ግፊት የክረም ታውሎ ነፋስ ከባድ በረዶ በረዶና ነፋስ በማስከተሉ በመላው አሜሪካ ግዛቶች ጉዞዎች የ ሎ ነዋሪ የሆኑት የኒውዮርክ ገዢ ካቲ ሆቹል ይህ ለበፈሎ እጅግ አውዳሚ አውሎ ነፋስ ሆኖ በታሪክ ይመዘገባል ብለዋል እሁድ ማምሻውን ለጋዜጠኞች ሲናገሩ ወደ ጦርነት ቀጠና እንደሚሄድ ነው በመንገዱ ዳር ያሉትን ተሽከርካሪዎች አስደንጋጭ ናቸው ብለዋል ነዋሪዎቹ ለህይወት አስጊ በጣም አደገኛ ሁኔታ አጋጥሟቸዋል በአካባቢው ያለ ማንኛውም ሰው በቤት ውስጥ መቆየት አለበት ሲሉ ተዳምጠዋል ክቡራን አድማጮች ለሰዓቱ ብታደምጧቸው ልካምናቸው ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸረንቆይ